አሜን፣ ሃሌሉያ። ክብር ለጌታ ይሁን። እግዚአብሔር መልካም አባት ነው። ጌታ የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ሰዓት ያላችሁ ሰላም እላችኋለሁ፣ ሁላችሁንም በዚህ ላይ ፌስቡክ ላይ ያላችሁ ለሌሎች ሼር አድርጓቸው። በጣም ጠቃሚ ሀሳብ የምናይበት ይሆናል። እስፔሻሊ በዚህ ወቅትና በዚህ ጊዜ ብዙ ሰው ሊሰማው የሚገባው መልእክት ነው እና ሼር አድርጉት። ምክንያቱም ብዙ ሀሳቦችን የምናይበት ጊዜ ይሆናል በእግዚአብሔር ቃል ውስጥ። እግዚአብሔር ደግሞ እንደሚናገረን አምናለሁ እና ምንም አይነት በዚህ ሰዓት ማንኛውም ሰው ሊሰማው የተገባ መልእክት ነው። የተለያዩ ችግሮችን እናያለን። እንደገና ደግሞ መፍትሄውን በእግዚአብሔር ቃል ውስጥ የምናይበት ይሆናል ማለት ነው እና እግዚአብሔር የተመሰገነ ይሁን። ሼር አድርጉት ይሄንን ቪዲዮ፣ ከዛ ብዙዎች ደግሞ ሌሎችም እንዲጠቀሙ ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው። በዚህ ሰዓት ደግሞ እግዚአብሔር እንደሚናገረን አምናለሁ። እግዚአብሔር አምላክ የተባረከ ይሁን። በየቦታው ሰዎች በዚህ ሎክዳውን በየስቴቱ በየሀገሩ ባለበት ሁኔታ ትልቅ ተግዳሮት ሊሆን የሚችለውንና ደግሞ መፍትሄውን ከእግዚአብሔር ቃል ውስጥ አብረን የምናይበት ጊዜ ነው የሚሆነው እና ሌሎች ሸር እንድታደረጉ ኢንከሬጅ አደረጋችኋለሁ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መልካም አባት ነው እና ዛሬም ደግሞ እግዚአብሔር እንደሚናገረን አምናለሁ። እግዚአብሔር የተመሰገነ ይሁን። ክብር ለሱ ይሁን። ሃሌሉያ። እንጸልይና ከዛ ደግሞ የእግዚአብሔርን ቃል በእግዚአብሔር ቃል ውስጥ የእግዚአብሔርን ሀሳብ እናያለን። ሪል የሆኑ ቻሌንጆችን እንዴት ነው ደግሞ የምናልፋቸው የሚለውን የምናይበት ጊዜ ነው የሚሆነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም ስለዚህ ሰዓት እጅግ አድርገን እናመሰግናለን። በዚህ ሰዓት ደግሞ ጌታ ሆይ ይሄንን መልእክት ሊያዩ የተገባቸው ሁሉ ጌታ መንፈስ ቅዱስ አንተ በአንተ አሰራር ብዙዎች ደግሞ ይሄንን መልእክት እንዲሰሙና ካሉበት ነገር ነፃ የምታወጣበት የአንተ የጸጋ ቃል የጸጋ እውነት እግዚአብሔር ሆይ በዚህ ሰዓት እንዲሆን በጌታ በኢየሱስም ጸለይኩ። ጌታ መንፈስ ቅዱስ ይሄንን ጊዜ ሁሉ ተቆጣጠር። በዚህ ገብተው የሚያደምጡትን ሁሉ የምትናገር አምላክ አንተ ነህ። እግዚአብሔር ሆይ በጌታ በኢየሱስ ስም ሁሉ ለክብርህ ሁሉ ለፈቃድህ እግዚአብሔር ሆይ የተገዛ እንዲሆን በዚህ ሰዓት ይህን የሚያደምጡ ሁሉ ደግሞ እግዚአብሔር ሆይ ያንተን መጽናናት እንዲያገኙ እውነት እንዲበራላቸው እግዚአብሔር ካሉበት ነገር ደግሞ መውጣት የሚችሉበት እንዲሆን በኢየሱስ ክርስቶስ ስም ጸለይ። ክብር ሁሉ ለዘላለም ለስም ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። እግዚአብሔር መልካም ነው። ይህን መልካም ጊዜ እንደሰጠን አምናለሁ እና ዛሬ ደግሞ ከእግዚአብሔር ቃል አንድ ሀሳብ አይና ያው ርዕሱ ላይ እንዳያችሁት ሳምንታዊ ፕሮግራማችን ነው። እግዚአብሔር ሰው በልቡ እንዳሰበው እንዲሁ ነው በሚለው ሀሳብ በምሳሌ መጽሐፍ ምዕራፍ 23 ቁጥር 7 ላይ ያለውን ቃል ይዘን የእግዚአብሔርን ሀሳብ አብረን የምናይበት ይሆናል እና እንዲህ ይላል፣ በልቡ እንዳሰበ እንዲሁ ነውና። ስለዚህ በህይወት የሚሆነው ነገር በልባችን እንዳሰብነው እንዲሁ እንደሆነ እና የእግዚአብሔር ቃል ደግሞ በብዙ በተለይ በምድር በምንኖርበት ዘመን ክርስቲያን የምንሆን ሰው ማንኛውም ሰው ማለት ነው በህይወት የሚያደርጋቸው እንቅስቃሴዎች ከሀሳብ ዓለም እንደሚመጡና ሰው ደግሞ እንዳሰበው እንዲሁ እንደሚሆን የእግዚአብሔር ቃል ይናገራል። አሁን በዚህ ዘመን ማለት ነው የተለያዩ ሪሰርቾችን የተለያዩ ነገሮችን ስናጠና ብዙ ሰው ማለት ነው በተለያየ የአእምሮ ጋራ የተያያዘ
ችግሮች ውስጥ ያለበት ዘመን ቢኖር እንደዚህ አይነት ዘመን የለም። ሰው በብዙ አድቫንስመንት ላይ ደርሷል የሰው ልጅ። ነገር ግን እነዚህ መሰረታዊ ችግሮች በየትኛውም በሰርድ ወርልድ ካንትሪ ይሁን እንዲሁም ደግሞ በፈርስት ወርልድ የሚባሉት አገሮች አውሮፓ ይሁን አሜሪካ፣ በተለያየ ቦታ በሰዎች ህይወት ውስጥ ትልቅ ጥያቄና እንቆቅልሽ የሆነ ብዙ ሰዎች የተለያዩ ነገሮችን የሚወስዱባቸው በተለይ ከሀሳብና ከአይምሮ ጋር በተያያዘ ብዙ የጭንቀት ሰዎች በስሊፒንግ ፒል የሚተኙበት ሰዎች ደግሞ ትክክለኛ የሆነውን ህይወት ብዙ ነገር እያላቸው ነገር ግን ሰላም የሌላቸው ነውጥ ውስጥ ያሉ ሰዎችን የሚታደግ ነገሮች ነው የምናየው። እና ዛሬ ፕራክቲካል የሆነ ነገር ነው ከእግዚአብሔር ቃልም እንዲሁም ደግሞ መፍትሄዎቻቸውን አብረን የምናየው። ስለዚህ እግዚአብሔር እንደሚረዳን አምናለሁ፣ ምክንያቱም እግዚአብሔር የመፍትሄ አምላክ ነው። ስለዚህ ነው በእግዚአብሔር ቃል ውስጥ የተቀመጡ እውነታዎች ማለት ነው ለምናደርጋቸው ነገሮች ቁልፍ መፍትሄ ነው የሚሆኑት። ኢቭን በቤተ ክርስቲያን ውስጥ ብዙ ጊዜ ዲል የማይደረጉ እውነቶች አሉ፣ ምክንያቱም ካለው ኮምፕሌክሲቲ የተነሳ ካለው ችግር የተነሳ ማለት ነው። እና ይሄንን ደግሞ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል የእግዚአብሔር ቃል። ስለዚህ ኦርጋኒክ የሆኑ ችግሮች እና ደግሞ መንፈሳዊ የሆኑ ችግሮች፣ አካላዊ የሆኑ ችግሮች ምንጫቸው ከየት እንደሆነ ካወቅን ነው መፍትሄያቸውን የምናውቀው። ስለዚህ በብዙ ኢቨን እንኳ አሁን በዚህ በኮሮና ሲዝን ብዙ ሰው ማለት ነው ሎክዳውን በሆነበት ሁኔታ አእምሮ የሚያስበው የሚያደርገው ደግሞ እነዚህ ሳይኮሎጂካል የሆኑ ማለት ሰው ዝም ብሎ የሆነ አካል ብቻ አይደለም። ምክንያቱም በጣም በዚህ በምድር ስንኖር የምናረጋቸውን ነገሮች የምናረግበት ነፍስ የሚባለው የእኛ ክፍላችን ማለት ነው የስሜታችን የፈቃዳችንና የእውቀታችን ማዕከል የሆነ እና በዕለት ተዕለት የህይወት ኑሯችን ማለት ነው በዚህ ምድር በምትኖሩበት ዘመን ሁሉ ትክክለኛ የሆነ ህይወት በምድር ላይ እንድንኖር የሚያደርገን የዚህ ክፍላችን ጤናማነት መጠበቅ ነው። እና ጤናው ያልተጠበቀ ከሆነ በሀሳብ በስሜታችንና በፈቃዳችን ላይ ችግሮች ካሉ በህይወታችን መንጸባረቅ ይጀምራሉ። ስለዚህ እነዚህ አሁን ምሳሌ ግራ መጋባት፣ ጭንቀት፣ እነዚህ በብዙ ሰው ህይወት ውስጥ ብዙ ነገር ሰዎች ምግብ እየበሉ እየጠጡ ብዙ ነገር እያላቸው በእነዚህ ነገሮች ከተጠቁ ግን በህይወታቸው ትክክለኛውን ህይወት መኖርና መመላለስ ሊከብዳቸው ይችላል። እነዚህ ጭንቀቶች ደግሞ ሌሎች አስከትለዋቸው የሚመጧቸው መዘዞች አሉ። ስለዚህ መጽሐፍ ቅዱስ ጌታ ኢየሱስም በአስተምሮቱ ሐዋርያትም በአስተምሮታቸው የእግዚአብሔር ቃል ከመጀመሪያው ጀምሮ ማለት ነው ይሄ ነገር በዚህ መጽሐፍ ውስጥ የተገለጠ የተቀመጡ እውነታዎች ናቸው። ስለዚህ ሰው በልቡ እንዳሰበ እንዲሁ ነው ብሎ ሲጻፍ በአንድ ነገር እርግጠኛ መሆን አለብን፣ የምናስበው ነገር አንኳር እንደሆነ ኪ እንደሆነ። ስለዚህ በህይወት ዘመናችን የምንኖረው ኑሮ ማለት ነው ከአስተሳሰባችን ጋር የተያያዘ እንደሆነ። ስለዚህ አንድ ሰው አሁን ያለበት ሁኔታ ለመቀየር ከፈለገ የሚቀይረው በሐሳቡ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ሁልጊዜ ኬርፉል መሆን ያለብን ስለምናስበው ነገር ይሆናል ማለት ነው። በዚህ ክፍል አንጻር ስናየው ካሰባችሁት ውጭ በምድር ላይ ምንም አይነት ህይወት ልትኖሩ አትችሉ። ምክንያቱም መጽሐፉ እንደሚነግረን ሰው በልቡ እንዳሰበ እንዲሁ ነው ይላል። ስለዚህ በልባችን እንዳሰብነው እንደዚሁ የሚሆን ከሆነ ለምናስበው ሜንታል ሄልዝ ወይም ለአይምሯችን ለሐሳባችን ዓለም መጠንቀቅ ሊኖርብን ነው ማለት ነው። ስለዚህ ይሄንን እንድናደርግ አሁን ብዙ ሰዎች ማለት ነው በግራ መጋባት ምሳሌ ጠላት ሲባል ሰይጣን ሲባል እኮ የሚሰራው ሰይጣን በአካል እንዲሆኑ አይደለም፣ የሰዎችን አእምሮ የሰዎችን
አስተሳሰብ በሰዎች ላይ የተለያዩ ነገሮችን በመፍጠር ነው። ምሳሌ ጭንቀትን የሚያመጡ ሐሳቦችን በሰው ልብ ውስጥ በማስገባት በጣም ይሄ ፓወር እንዳለው ለማየት መጽሐፍ ቅዱስ በይሁዳ ህይወት ላይ ሰይጣን ለይሁዳ በልቡ ሐሳብ አስገባበት ይላል። ኢየሱስ ክርስቶስን አሳልፎ እንዲሸጠው ለምንድን ነው ያ የሆነው? ይሁዳ አስተሳሰቡን ጋርድ ስላላደረገ። ስለዚህ ዛሬም ቢሆን ማለት ነው ለአእምሯችን ለምናስበው ነገር እስካልተጠነቀቅን ድረስ በህይወታችን የሚገለጠው ያ እውነትን ለመልካም ይሁን ለበጎ ማንኛውም ሰው በአካል ዓለም የሚገልጠው ነገር ምንጩ ወይም ሶርሱ ውስጣዊ የሆነ ከሐሳብ ዓለም ነው የሚነሳው። ሐሳብ ደግሞ በአየር ላይ አይደለም የሚፈጠረው። ሐሳብ የፐርሰኖች ውጤት ነው። ስለዚህ የምናስበው ሐሳብ መገለጫው በተለያየ መልኩ ይገለጥ። አሁን ምሳሌ አንድ ሰው ጭንቀት በጣም የሚጨነቅ ከሆነ ማወቅ ያለበት ነገር ምንድን ነው እያሰብኩ ያለሁት የሚለውን ነው። ምክንያቱም የዛ የሚታየው ነገር ሪፍሌክሽን በውስጥ ካለ ከሐሳባችን የመጣ እንደሆነ። ምክንያቱም ሐሳባችን ይሄ ኢንተሌክት የሚባለው እውቀት የሚባለው የአእምሯችን ክፍል የሚያደርገው ነገር ከስሜታችን ጋር ቀረቤታ ስላለው ማንኛውም ምሳሌ የፍርሃት ሐሳብ ውስጣችሁ ሲመጣ በስሜታችሁ ላይ መገለጥ ይጀምራል። ትንቀጠቀጣላችሁ፣ ፍርሃት ፍርሃት ይላችኋል፣ በቃ የሆነ ነገር ይላችኋል። አሁን በዚህ ሰዓት እነዚህ ሁሉ ሲምፕተሞች ናቸው፣ ምልክቶች ናቸው። አሁን የምልክቶችን ባህሪ ልንገራችሁ። ምሳሌ አሁን አንድ በሽታ ወይም የሆነ ነገር በምልክት አሁን ትኩሳት አንድ ሰው ሲኖረው ኦር የሆነ ምልክቶች ሲኖሩት ራሱ ያ ነገር በሽታ አይደለም። ነገር ግን ያ ነገር እንዲመጣ ያደረገ ከኋላ ያለ በሽታ አለ ማለት ነው። ስለዚህ እነዛ ነገሮች ምልክቶች ሲታዩ ሰዎች እርምጃ ይወስዳሉ። ልክ እንደዚሁ ማለት ነው። ሐሳብ ዓለማችንም እኛ መጠንቀቅ ያለብን ለምናስበው ነገር ነው። ለምንድን ነው ብትሉኝ፣ ከምናስበው ነገር ውጭ በህይወታችን የሚገለጥ ነገር የለም። ለዚህ ነው የእግዚአብሔር ቃል እንዴት እንደምናስብ እንድንጠነቀቅ የሚያስተምረን። ለምን? ሰው በልቡ እንዳሰበ እንዲሁ ስለሆነ። አሁን ተመልከቱ፣ መጽሐፍ ቅዱሳችን በግልጽ ነው የሚያስቀምጠው። በሐሳብ ዓለም ምሳሌ ሮሜን መጽሐፍ ስታጠኑ ሐዋርያ ጳውሎስ በክርስቶስ የሆነልንን በጸጋ የተቀበልነውን እግዚአብሔር ለእኛ ያደረገልንን ሁሉ ከምዕራፍ አንድ ጀምሮ በተለያዩ ሐሳቦች በእያንዳንዱ ምዕራፍ ከገለጠ በኋላ ምዕራፍ 12 ላይ ሲመጣ ስለ በአእምሮ ስለመታደስ የእግዚአብሔርን ፍቃድ ስለማወቅ የተናገረበት ክፍል ነው። እና በጣም የሚገርማችሁ ኢየሱስ ይሄን ሁሉ አድርጎላችኋል፣ ይሄ ሁሉ ተከናውኖላችኋል፣ በጸጋ ወደዚህኛው ገብታችኋል። አሁን ፕራክቲካል የሆነውን በጌታ የተቀበልነውን ህይወት በምድር ላይ ለመግለጥ ካስፈለገ ግን ማድረግ ያለብን ሮሜ ምዕራፍ 12 ቁጥር 2 ላይ ነው። እዛ ጋር ኪወርድ ጳውሎስ ይጠቀማል። ምዕራፍ 12 ቁጥር 1 ላይ እንግዲህ ወንድሞቼ ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ካለ በኋላ የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን ታውቁ ዘንድ በአእምሮ መንፈስ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ ለሮሜ እንደተናገረው ዛሬም ደግሞ መንፈስ ቅዱስ ለእኔና ለእናንተ የሚናገረው እውነት ይሄ ነው። ስለዚህ ብዙ ሰዎች ኢየሱስ ክርስቶስን በእምነት ተቀብለው ነገር ግን በክርስቶስ ያለውን ህይወት በምድር ላይ ለመግለጥ የምንቸገረው ምክንያቱ ለምንድን ነው? በአእምሮ መታደስ እስካልተለወጥን ድረስ በዛ የተቀበልነውን ህይወት በምድር ላይ መግለጽ አንችልም። ስለዚህ በአእምሮ መታደስ መለወጥ ማለት ደግሞ ፕራክቲካል በሆነው መልኩ ምን ማለት ነው? የምናስበውን ነገር ማወቅ ማለት ነው። ምናስበው ምክንያቱም
ዓለምን አትምሰሉ ካለ በዓለም ያለ አስተሳሰብ አለ ማለት ነው። ስለዚህ እኛ ሰው ተለወጠ የሚባለው እርግጠኛ ለውጥ ተለወጠ የሚባለው ማይንዱ ትራንስፎርም ሲያደርግ ነው፣ ወይንም አስተሳሰቡ ልክ እኛ የክርስቶስ አእምሮ አለን ይላል። የክርስቶስ አእምሮ በእኔና በእናንተ ህይወት እንዲገለጥ የሚያደርገው ዕለት ተዕለት ለምናስበው ነገር፣ ወደ አእምሯችን ለሚመጣው ነገር የምንወስዳቸው እርምጃዎች ነው። አሁን ችግሮቹን እንመልከታቸው። በጣም የሚገርማችሁ ምንድን ነው? አያችሁ፣ አእምሯችን ማለት ነው የማሰቢያ ክፍሎች አሉ። አእምሮ የሚሰራቸው ስራዎች አሉ። አንደኛ እንድናስብ እንሆናለን። ማሰቢያ ክፍላችን ነው። ሰው የሚያስበው በአእምሮ ነው። ሁለተኛ ሚሞራይዝ የምናደርግበት የምናስታውስበት። ምሳሌ አንድን ሰው አይታችሁት ከረጅም ጊዜ በኋላ የምታስታውሱት ሚሞሪ ስላላችሁ ነው። እነዚህ ሚሞሪዎች ደግሞ ሾርት ሚሞሪ ይባላሉ፣ ሎንግ ተርም ሚሞሪ ይባላል። ለረጅም ጊዜ አንድን ኢንፎርሜሽን በውስጣችን አስቀምጠን እንድናስታውስ የሚያደርጉት ማለት ነው። ሌላው ደግሞ ክሪኤቲቪቲ፣ ፈጠራዎችን እንድናደርግ የሚያደርግ የአእምሯችን አእምሮ ከሚሰራቸው ነገሮች አንዱ ነው። ማለት የመፍጠር ችሎታ፣ ስኪል፣ ጥበብ፣ እነዚህ የሚባሉትን ኢማጂኔሽን፣ በሀሳብ ዓለም እንደዚህ እነዚህን ነገሮች እንድናደርግ የማድረግ አቅም አለው። እያንዳንዳቸው ችግር ካለባቸው በሰው ህይወት ውስጥ ይንጸባረቃሉ። በዚህ በምድር በምንኖርበት ዘመን እነዚህ ነገሮች በህይወታችን ይንጸባረቃሉ። ስለዚህ አሁን ምሳሌ ጳውሎስ ለቆሮንቶስ ቤተክርስቲያን ሲጽፍላቸው እባብ በተንኮሉ ሔዋንን እንዳሳታት እናንተም ሀሳባችሁ ጨልሞ ከእግዚአብሔር ነገር እንዳትወድቁ እሰጋለሁ ብሎ ሲነግራቸው እናያለን። አሁን ሐዋርያው ጳውሎስ እዚህ ጋር የተናገረው ምንድን ነው? ስለ ሀሳባቸው ነው። ሀሳባችሁ ተበላሽቶ፣ ስለዚህ ሀሳብ ሊበላሽ ይችላል ማለት ነው። አሁን ሀሳብ ሲበላሽ አንዳንድ ሰዎች ዝም ብሎ የሚጨነቁ ሰዎች አሉ። አሁን አንዛይቲ ዲፕሬሽን፣ አሁን ምሳሌ ሳይኪያትሪ ላይ ስትሰሩ ወይም እንደዚህ አሁን በተለያየ በስነ አእምሮ ወይም የአእምሮ በተመለከተ ሰዎች በተለያየ ሁኔታ በተለያየ በሽታ አይነቶች ማለት ሳይንስ በሽታ ብሎ የሚጠራቸው ብዙ የበሽታ ካታጎሪዎች አሉ እና እነዛ ከዚህ ከሳይኮሎጂያችን ወይንም ይሄ ሶል የሚባለው ወይም ነፍስ ከሚባለው ክፍላችን ጋር ሆኖ በዚህ በነፍሳችን የሚሆኑ ችግሮች በሙሉ እነዛ በህይወታችን ላይ ውጤት ያመጣሉ። ስለዚህ በእግዚአብሔር ቃል ውስጥ ማለት ነው። አሁን እነዚህን ነገሮች ምንድን ናቸው? ምሳሌ ኮንፊውዥን፣ አንዳንድ ጊዜ ግራ መጋባት፣ መጨነቅ፣ በሀሳብ መባዘን፣ የተለያዩ ስሜቶች። አሁን አእምሮ ሲጎዳ ወይም ሲጠቃ ወይም ኖርማሊ ፋንክሽን ማድረግ የሚችለውን ነገር ፋንክሽን ማድረግ ሳይችል ሲቀር በሰዎች ሁኔታ ላይ የሚከሰቱ ነገሮች አሉ። ስለዚህ ዋናው የሰውን አእምሮ ነገሮች አሁን ምሳሌ ኦለፌስ አደር አንድ ሰው ዝም ብሎ ጭንቀት ውስጡ ላይ ይመጣል ብል በዛ ሰዓት አሁን የሰው የሚታየው ማን ነው? ያንን ነገር መምጣቱን ነው። ነገር ግን ያ ነገር ከመሆኑ በፊት መገለጥ አሁን ምሳሌ ዝም ብሎ አንዳንድ ጊዜ ሰዎች ከምንም ተነስቶ ምንም ሪዝን ያለ ሳይመስል ማለት ነው በጭንቀት ውስጥ ያልፋሉ፣ በተለያየ ነገር ውስጥ ያልፋሉ። ነገር ግን እነዚህ ነገሮች ለእኛ የሚታይ ነገር አይሁን እንጂ በሀሳብ ዓለማችን ውስጥ ያን ነገር ያመጡ የተለያዩ ነገሮች አሉ። አስተሳሰባችን አንዳንድ ጊዜ አሁን ሰው ዝም ብሎ ተነስቶ ሊያመኝ ነው መሰለኝ አሁን ምንም አይነት ነገር ሳይኖርበት በዚህ ውጫዊው ነገር፣ ነገር ግን እንደዚያ ሀሳቦች በዛ ሰው መገለጥ ከጀመሩ ሰዓት ጀምሮ በሰውየው ሀሳብ ዓለም ውስጥ የተለያየ ጭንቀት ይፈጠራል። አሁን መጽሐፍ ቅዱሳችን ለዚህ ነው ለምናስበው ነገር እንድንጠነቀቅ የሚነግረን። ምንም አይነት ሰዎች ሁኑ፣
የምታስቡት ነገር በህይወታችሁ ሪፍሌክት ያደርጋል። አሁን እናንተ ወይም እያንዳንዱ ሰው የሀሳቡ ውጤት ነው። ስለዚህ ሀሳብ ደግሞ በአየር እንዳልኩት በአየር አይደለም የሚመጣው። ሰው ሀሳብ በህይወታችን የሚመጣው አንደኛ ከኛ ከሰው ልብ ውስጥ ሀሳብ ይፈልቃል፣ ከራሳችን ማለት ነው። ሁለተኛ ደግሞ የእግዚአብሔር ሀሳብ አለ። ሌላው ደግሞ የጠላት ሀሳብ አለ። ስለዚህ ሀሳቡን ዲሰርን ማድረግ ካልቻልን በህይወታችን ማለት ነው የተለያየ ነገር ይከሰታል። ምሳሌ ክርስቲያኖች ስለሆንን የእግዚአብሔር ቃል በመንፈስ ማንም ሰው ኢየሱስ ክርስቶስን አምኖ ሲቀበል ዳግም ውልደትን ያገኛል። ይሄ መጽሐፍ ቅዱስ የተናገረው እውነት ነው። ዳግም ስንወለድ መንፈሳችን አዲስ ፍጥረት ይሆናል። አዲስ መወለድ አይምሮ ግን አዲስ አይምሮ አይሰጠንም። ምክንያቱም አይምሯችን እንዲታደስ ነው መጽሐፍ ቅዱስ የሚነግረው። አሁን ዳግም ስትወለዱ መልካችሁ ተቀይሯል? አልተቀየረም። ጌታን ስንቀበል ያው ያለነው ሰዎች ነን፣ አይምሯችንም ያው ነው። ነገር ግን መንፈሳችን ውስጥ ለውጥ አለ፣ የመጣ ነገር አለ፣ ሰላማችን፣ እንደዚህ ነገሮች። አሁን ይሄንን ሰላም ያገኘ ሰው ሰላሙን በምድር ላይ ጠብቆ ለመኖር ግን አይምሮ በትክክል ፋንክሽን ማድረግ መቻል አለበት። እንዴት ብትሉኝ የእግዚአብሔር ቃል ስለሚያስተምረን ማለት ነው። እንግዲህ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ እንዳለ ማለት ነው። ሰውነታችንን ሕያውና ቅዱስ መስዋዕት አድርገን ስናቀርብ ከዛ ይህ ሪዝነብል አገልግሎታችሁ ነው፣ ይህ መልካም የሆነ አገልግሎታችሁ ነው። ነገር ግን ይሄን ያደረጉ ሰዎች ደግሞ ቀጥሎ ያለው ቃል አንድ ነገር ይነግረናል። የእግዚአብሔር ፈቃድ የሆነውን በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን ነገር ፈትናችሁ ታውቁ ዘንድ በአእምሮ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። አያችሁ፣ እኔና እናንተ ማለት ነው በዚህ በምድር ዘመን ቆይታችን የምንኖረው ህይወት አሁን ምሳሌ አሁን እንደዚህ ባለ ሲዝን ኮሮና በመጣ ሰዓት ሰው የተለያየ ሀሳብ ወደ አይምሯችን ይመጣል። ከምንሰማው ኒውስ ሊሆን ይችላል፣ ከምናያቸው ነገሮች ሊሆን ይችላል። ከነዚህ ተነስቶ ሀሳብ በኛ ውስጥ ይገባል። ምሳሌ አንድ ሰው የሆነ ሰው እዚህ ሀገር ላይ ሞተ ወር እንደዚህ ሆነ ተያዘ ሲባል ቀጥታ አይምሮ ውስጥ የተለያየ ሀሳብ ነው የሚመጣው። ያ የሚገባው ሀሳብ እስካልተጠነቀቅንስ ጋርድ እስካላደረግነው ድረስ እኔና እናንተን በጭንቀት ውስጥ የማስገባት አቅም አለ። ታውቃላችሁ፣ ሰው በውድቀት ሲወድቅ ማለት ነው መጽሐፍ ቅዱስን ስናጠና ኃጢአት አድርጎ ሲወድቅ ኮራፕትድ የሆነው ምኑ ነው? ማይንዱ ነው። ሀሳብ ዓለሙ ተበላሽቷል። ተበላሸ ማለት ምን ማለት ነው? በትክክል ፋንክሽን ማድረግ ወይም መስራት የሚገባውን እንዳይሰራ ለሆነ ነገር ተጋለጠ ማለት ነው። ስለዚህ በምንድን ሰዓት ምንድን ያገኘ ነው ብትሉኝ፣ አሁን ርዕሴ ላይ እንዳያችሁት ለመናገር የፈለግኩት አሁን ስለ ጭንቀት አንዛይቲ ተብሎ የሚጠራው አንዛይቲ ደግሞ ዲፕሬሽን የሚባል ነገር ያመጣል። አንድ ሰው ዝም ብሎ የሚጨነቅ ከሆነ ወደ ዲፕሬሽን ስቴት ነው የሚገባው። ምን ማለት ነው? ለህይወት ያለው ትርጉም ተስፋ መቁረጥ ይቀጥላል። ከዛ ቀጥሎ ደግሞ ጭንቀት እነዚህን ነገሮች የመውለድ አቅም አለው። ስለዚህ እነዚህ ነገሮች ግን ጭንቀትና ዲፕሬሽን እነዚህ ሁሉ ተያይዘው የመጡት የት ጋ ነው ችግሩ ብለን ስናይ ከሀሳብ ዓለማችን ጋር ነው። ለዚህ ነው ለምናስበው ነገር ወደኛ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል የሚለን እኮ የእግዚአብሔር ቃል። ሀሳብ ዓለማችንን ማሸነፍ ከቻልን በእርግጥ ልንገራችሁ፣ በዚህ በምድር በምትኖሩ እያንዳንዱ የምታደርጉት የምትሰሩት የሚሆነው ነገር ከሀሳባችን ጋር የተያያዘ ነው። ስለዚህ ነው ሰው በልቡ እንዳሰበ እንዲሁ ነው። ምንም ነገር አድርጉ በምድር ላይ ያደረጋችሁት ከሀሳባችሁ ዓለም መጥቶ ነው እንጂ ድንገት የሆነ አክሲደንታል የሆነ ነገር ብዙ ጊዜ አይደረግም። ማይደረገው ለምንድን ነው? እኛ ራሱ ዲዛይን የተደረገ ያላሰባችሁትን ነገር አሁን ምሳሌ
የሆነ ቦታ መሄድ ከፈለጋችሁ መጀመሪያ አስባችሁበት ነው የምትሄዱት፣ ለምን እንደምትሄዱ ከሄዳችሁ በኋላ ምን እንደምታረጉ፣ ሂዳችሁ ደግሞ እዛ ጋር ስለምታረጉት ነገር ቤታችሁ ናችሁ አስባችሁ ነው የምትሄዱት። አሁን ምሳሌ እኔ ይሄንን መልእክት ሳዘጋጅ ቁጭ ብዬ አስቤ አጥንቼ ማለት ነው ይሄንን መልእክት ላስተላልፍ ፈልጋለሁ። በዚህ መልእክቴ ሰዎች በቃ እንትን እንዲሉ ብዬ አስቤ ነው የመጣሁት። ልክ እንደዚሁ በምድር በምንኖርበት ዘመን ማለት ነው ያለ አይምሯችሁ ምንም መሆን አትችሉም። ስለዚህ ነው ለአይምሯችን ጤንነት በእግዚአብሔር ቃል ውስጥ የአይምሮ ጤንነት የሚጠበቀው አንዱ መጠበቂያው መንገድ የምናስበውን ነገር ማወቅ ነው። ስለዚህ መጽሐፍ ቅዱስ ደግሞ ስለምናስበው ምን ማሰብ እንዳለብን ያስተምረናል። እንዴት ማሰብ እንዳለብን ያስተምረናል። ምን ማድረግ እንዳለብን ያስተምረናል። ስለዚህ ሰው ጌታ ኢየሱስን ከተቀበለ በኋላ የሚያገኘው ነገር ምንድን ነው ብትል፣ ብራንድ ኒው የሆነ ህይወት፣ የእግዚአብሔር ህይወት ይቀበላል። ያ የተቀበለው ህይወት ግን በምድር ላይ እንዲገለጥ በእኔና በእናንተ ህይወት ሌሎችን የሚጠቅም እንዲሆን ካስፈለገ በውስጣችን ያለው ህይወት ኤክስፕረስ የሚያደርገው ስሩ አወር ማይንድ ነው። አእምሯችን ካልታደሰ የፈለገው አይነት ህይወት ውስጣችን ቢኖር ልንገልጠው አንችልም። ምክንያቱም በድሮ ሀሳብ አሁን ታውቃላችሁ፣ እግዚአብሔር እኔና እናንተን ዳግም ውልደት ስናገኝ አእምሯችን አልተለወጠም ብያቸዋለሁ። ድሮ የነበርንበት ስቴት ነው። ነገር ግን የተቀበልነው ህይወት ፖቴንሻሊ የክርስቶስን አይነት አእምሮ በእኔና በእናንተ ህይወት ውስጥ እንዲገለጥ የማድረግ አቅም አለ። ስለዚህ ያንን የማድረጊያው መንገድ መጽሐፍ ቅዱስ የሚለን ትራንስፎርሜሽን፣ በአእምሮ መንፈስ መታደስ፣ መለወጥ ይለዋል። ይህንን በተለያዩ ክፍሎች ላይ ላሳያችሁ እችላለሁ። እኔና እናንተ ምሳሌ ኤፌሶንን ስታነቡ ኤፌሶን ምዕራፍ አራት ስለዚህ ነገር ይናገራል። አሁን ዛሬ ችግሮቹን እነዚህ እንዴት አድርገን እንደምንፈታቸው ዋት ዘ ፕሌስ ኦፍ ደግሞ ካውንስሊንግ ዘ ፕሌስ ኦፍ ሜዲካል ትሪትመንት። አሁን ምሳሌ በቤተ ክርስቲያን ውስጥ ብዙ ዲል የማናደርጋቸው ኢሾዎች አሉ፣ ሜንታል ሄልዝ በተመለከተ ማለት ነው። ብዙ ሰዎች ሳፈር እያደረጉ ነገር ግን ብዙ ጊዜ ከአጋንንት ጋር ከተለያየ ጋር ብቻ የምናገናኛቸው ሪል ግን ኦርጋኒክ ፕሮብለም ሪል ደግሞ ሰዎች ይሄ ከዚህ ከእርዳታ ሊያገኙና ህይወታቸው ሊለወጥ ሲገባ ካታጎራይዝድ እያደረግን ማለት ነው የምናደርጋቸው ነገሮች ብዙ ዳሜጅ ያመጣሉ። ሰዎች በምድር በሚኖሩበት ዘመን ትክክለኛውን ሄልፕ እና እርዳታ አግኝተው ከመፈወስና ነፃ ከመውጣት ይልቅ በአንድ ነገር ብቻ ካታጎራይዝ ተደርገው ሳፈር እያደረጉ ይኖራሉ። ስለዚህ ይሄንን ለመለወጥ ግን በእግዚአብሔር ቃል ውስጥ ምን አይነት እርምጃ እንድንወስድ እንድናይ ነው የምፈልገው። ስለዚህ ካሰባችሁት ውጭ አትሆኑም እና ሀሳብ ዓለማችንንስ እንዴት ነው ምንገዛው? ምክንያቱም መጽሐፍ ቅዱስ እግዚአብሔር የኃይል የፍቅር ራስን የመግዛት ይሄ ሳውንድ ማይንድ የሚለው ይሄ ራስን መግዛት ማለት መጽሐፍ ሲናገር እንዲሁም ከተማን ከሚገዛ ይልቅ ራሱን የሚገዛ ሰው ይበልጣል ይላል። ራስን መግዛት የሚባለው ይሄ ሳውንድ ማይንድ ወይም ሰልፍ ኮንትሮል ራሳችንን የምናስበውን፣ እነዚህ የመንፈስ ቅዱስ እግዚአብሔር ከሰጠን ነገሮች አንዱ ናቸው። እንዲሁም ከመንፈስ ፍሬዎችም አንዱ ነው። ይሄ መጽሐፍ ሲናገር ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። አያችሁ፣ ራስን መግዛት ማለት የምናስበውን ነገር በህይወታችን ማወቅ እንድንችል የሚያደርግ አቅም የሚሰጠን ማለት ነው። ስለዚህ ኤፌሶን ላይ ልውሰዳችሁና መጽሐፍ ቅዱስ ኤፌሶን ምዕራፍ አራት ላይ የሚገርም አለ የሚል ቃል አለ። ቁጥር 16 17 እንግዲህ ይላል አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሁኜ እመሰክራለሁ።
እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ ይላል። ከእግዚአብሔር ሕይወት ራቁ። ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁትም፤ በእርግጥ ሰምታችኋልና፣ እውነት በኢየሱስ እንዳለ በእርሱም ተምራችኋል። አሁን ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ። ከዛ ምን ይላል? ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይለናል። በጣም የሚገርማችሁ ነገር ስለዚህ እንዲያውም ምን ይላል? ውሸትን አስወግዳችሁ እርስ በርስ ብልቶች ሁነናልና እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ ይላል። አሁን አእምሮው የታደሰ ሰው ሊኖረው የሚገባው ህይወት እነዚህ ነገሮች። አሁን ድሮ እንደዚህ ነበራችሁ፣ እንደዚህ ታስቡ ነበር፣ እንደዚህ ታደርጉ ነበር። አሁን ግን ምን ሆናችኋል? በአእምሮ መንፈስ መታደስ ስንለወጥ፣ ድሮ እንዋሽ ከነበረ አሁን አንዋሽም። ድሮ የሆኑ ነገሮች እናደርግ ከነበረ አሁን አናደርግም። ስለዚህ ያንን እንዳናደርግ የሚያደርገንን አቅም የምናገኘው አእምሯችን የሚያስበው ነገር ነው። ምሳሌ አንድ ሌባ ሊሰርቅ ሲል የሚሰርቀው ከአስቦ ነው፣ የሆነ ነገር አድርጎ ነው። ስለዚህ ላለመስረቅ ከፈለገ ሀሳቡን ነው መቀየር ያለብን። ሰው አንዳንድ ጊዜ ታውቃላችሁ፣ ብዙ ሰው ሰውን መቀየር ያስባል። ጥሩ ነው አንዳንድ ነገር የምናደርጋቸው፣ ግን ሰው እውነተኛ ለውጥ አንድ ሰው በምድር ላይ የሚያመጣው ሀሳቡ ሲቀየር ብቻ ነው። ቦታ መቀየር፣ አሁን ምሳሌ ሰዎች የሆነ ነገር መቀየር፣ እነዚህ ነገሮች ውጫዊ ነገሮች ናቸው። እውነተኛ ለውጥ ግን የሚመጣው ሀሳብ አለማችን ነው። ስለዚህ ነው ጭንቀት ሆነ ተስፋ መቁረጥ፣ እነዚህ ሁሉ ግራ መጋባት የት ጋ ነው ያሉት ብትሉኝ፣ ሀሳብ አለማችን ውስጥ ነው። ሰይጣን ባትልፊልዱ ራሱ የት ነው ብትሉኝ፣ ሰይጣን የሚዋጋው ሰዎችን ሀሳባቸውን ነው የሚዋጋው። ሰይጣን የሆነ መሳሪያ ይዞ ውጭ ቃ ቁሞ አይደለም። ሂ ጊቭ ዩ አይዲያ፣ ሀሳብ ነው የሚሰጣችሁ። ያ ሀሳብ ደግሞ ምን የማድረግ አቅም አለው? እነዛን ነገሮች በእኛ ስሜት ላይ እንዲገለጡ፣ ጭንቀት እንዲገለጥ፣ ግራ መጋባት፣ ተስፋ መቁረጥ ለህይወት ያለንን ዝንባሌ ያበላሸዋል። ስለዚህ ነው እኮ አንዳንድ ጊዜ እኔና እናንተ ግን የምናስበውን ሀሳባችንን ከተጠነቀቅን ለምናስበው ነገር ምሳሌ 23 ቁጥር 7 ለዚህ ነው ሰው በልቡ እንዳሰበ እንዲሁ ነው። ስለዚህ ካሰባችሁት ውጭ መሆን ስለማንችል ለምናስበው ነገር መጠንቀቅ እንዳለብን የእግዚአብሔር ቃል ይናገራል። እንዲሁም የእግዚአብሔር ቃል እንደሚናገረን ማለት ነው በእነዚህን ነገሮች የምናሸንፍበት አሁን መጨረሻ ላይ እመጣለሁ። መፍትሄው ዋይ ግሬስ። አሁን ምሳሌ ጸጋ ምንድን ነው ያደረገልን? በጣም የሚገርም ነገር ልንገራችሁ። ኢየሱስ ክርስቶስ የኔና የእናንተን የኃጢአት ዕዳ መክፈል አንድ ነገር ነው። የኃጢአት ዕዳችንን ከፍሎ እንደገና ደግሞ ህይወት ሰጥቶናል። እሱ ብቻ አይደለም፣ አሁንም ግሬስ በእኔና በእናንተ ህይወት ውስጥ ይሄንን ኢየሱስ ወደ እኛ ያመጣውን ህይወት በዚህ ምድር ላይ ገልጠን እንድናልፍ አቅም ይሆነናል። ታውቃላችሁ፣ ምሳሌ ልስጣችሁ። የእግዚአብሔር ጸጋ እኮ በተለያየ ይውላችሁ ሰዎች ሰው አይሆኑም ያሏቸው የተለያየ ሜንታል ኬዞች ማለት ልክ አሁን መጽሐፍ ቅዱስ ላይ እንዳለው ማርቆስ 5 ላይ ያለው ሰው እኮ በመቃብር የሚኖር ወደ 2000 ሌጊዮንስ በሱ ላይ የነበሩበት ሀሳቡ ሁሉ ዲስቶርትድ የሆነ ከሰው ተራ ወጥቶ ራቁቱን በመቃብር ይኖር የነበረ ሀሳብ ዓለሙ ሁሉ የተበላሸ ሰው ነበር። ነገር ግን የእግዚአብሔር ጸጋ ኢየሱስ ክርስቶስ መጥቶ ነፃ ሲያወጣው ልክ ቁጭ ብሎ መብላት ጀመረ ይላል። ምን ማለት ነው? ፋንክሽናል ሆነ። በየትኛውም ስቴጅ ላይ ብንሆን የእግዚአብሔር ጸጋ ካለንበት ነገር የማውጣት አቅም አለው። አሁን የእግዚአብሔር ጸጋ ማውጣት ብቻ ሳይሆን ደግሞ
በዚህ ምድር ቀጣይ ህይወታችንን ሀሳባችንን እንዴት ማድረግ እንዳለብን ቅድም እንዳልኳችሁ ከመንፈስ ፍሬዎች አንዱ ምንድን ነው? ከመንፈስ ፍሬዎች አንዱ ራስን መግዛት ነው። ታውቃላችሁ፣ እዚህ ምድር የሚሰራው የመንፈስ አሰራር ልንገራችሁ። አሜሪካ ውስጥ የብዙ ሰዎችን አእምሮ እዚህ ሀገር እንደ ኢትዮጵያ ወይም እንደሌላ አገር እንደዚህ አጋንንት ጩኸ አይደለም የሚወጣው። ምክንያቱም አሰራሩ ራሱ የሰዎችን አእምሮ አስተሳሰብ ኢንጀክት የሚያደርገው ኢንፎርሜሽን የሚጠቀምባቸው ነገሮች ኖርማሊ ማለት ነው እንትን አይደለም የሆነ የሚጠቀምባቸው መንገዶች ሀሳብ ዓለማችንን ወይም የምናስበውን ነገር ዲስቶርት በማድረግ ምሳሌ በቤተሰብ ውስጥ ሲገባ፣ በባልና ሚስት ሲገባ፣ በልጆችና በወላጆች ሲገባ፣ አለመስማማትን፣ ኮንፊውዥንን፣ አንዱን አንዱን እንዳይረዱ ሀሳብ ዓለምን በማበላሸት ነው ሪሌሽንሽፕን የሚያበላሸው። ከዛ በኋላ አይምሯችሁን ከያዘው ማለት ነው፣ ሀሳባችሁን ከያዘው ጋይድ ያደርጋችኋል። የምናስበው ነገር ነው ለምናስበው ነገር ነው መጠንቀቅ ያለብን። ሲምፕል የሚመስሉ ቶቶች ወደኛ ይወረወሩና እነዛን ሀሳቦች ካስተናገድናቸው ሁልጊዜ እንዴት ነው መሰላችሁ፣ ሰይጣን ሳጀስት ነው የሚያደርጋችሁ። ምሳሌ የሆነ ነገር ሊያስደርጋችሁ ከፈለገ ሀሳብ ነው የሚያቀብላችሁ። ምሳሌ ሔዋንን እኮ ዛፍ ቆርጦ አልሰጣትም። ምንድን ያ እግዚአብሔር እንደዚህ ብሏል ኖ። ከዛ በበላችሁ ጊዜ እንደሱ ስለምትሆኑ ነው ጊቭዘም ጀስት ሲምፕል አይዲያ። ነገር ግን መርዝ አለው ውስጡ። ስለዚህ ነው ሀሳባችን። ምሳሌ አንዳንድ ሰዎች ሰልፍ ኢሜጅ ችግር ያለባቸው ሰዎች አሉ። በቃ ሰው ሁሉ አይወደኝም እኔ። ያንን ሀሳብ ከየት አመጣችሁ ተብለው ቢጠየቁ ያ ሀሳብ ኖርማል ነው የሚመስለው። ነገር ግን ያንን ነገር እንዲያስቡ አሁን ዝም ብሎ በቃ እኔ ማንም ሰው እንዲህ አያደርገኝም፣ አሁን የሀሳብ ኖርማል ይመስላል ግና ለምደነው በቃ እኛ የምናደርገው ነገር። ግን መጽሐፍ ቅዱስ እንደዛ አይልም። ውብና ድንቅ ሁኜ ተፈጥር ያለው አመሰግንሃል። ስለዚህ እግዚአብሔር የፈጠረው ሰው በሙሉ ውብና ድንቅ ሆኖ ነው የተፈጠረው። ምናልባት ለሌላ አሁን ምሳሌ እኛ ምንድን ነው ኮምፓሪዝናችንን፣ አሁን እዚህ ሀገር ብዙ ሰዎች ኢሜጅ ችግር አለባቸው። አሁን እኔ ውፍረት ቅጥነት ምናምን የሚለውን አይደለም፣ ግን በዛ ምክንያት እንኳ የሰው ልብና ሀሳቡ እንዴት በቃ የመኖር ይሄ ዲፕሬሽን ጭንቀት ውስጥ የሚገቡ ሰዎች አሉ። የራሳቸው ምልከታ ለራሳቸው ነገር አሁን ጤናን ከመጠበቅ አንጻር የተለያየ ነገር ከማጋር ሌላ ነው። ነገር ግን ሀሳብ ዓለም ላይ ስለሚፈጠረው ጭንቀት፣ ዲፕሬሽን፣ ህይወትን መጥላት፣ እነዚህ ነገሮች ሁሉ የዚህ የሚዘሩ የሀሳብ ውጤቶች ናቸው። አሁን ህፃናት በዚህ እድሜያቸው ብዙዎቹ በቃ ራሳቸውን እንዲጠሉ ይሆናሉ ከሚያዩዋቸው ነገሮች፣ ከተለያየ ነገር። ብዙ ሲዊሳይድ ያለበት ሀገር ቢኖር አሜሪካ ነው። አሁን ኮሮና ምናምን እያሉ ይጨነቃሉ እንጂ እውነት ለመናገር ማለት ነው ይሄ ቢያልፍ ያለው ትልቁ ፕሮብሌም ሰው በጭንቀት የሚኖርበት ደስተኛ ሆኖ የማይኖርበት በስሊፒንግ ፒል የሚተኛበት ብዙ ሰዎች በተለያየ ነገር የሚሆኑት ከምን ጋር ነው የተባለው ያለው ያለው የሚሰራው ነገር ህይወት ራሱ በምንድን ነው በእነዚህ ነገሮች እና እነዚህ በዙሪያችን የሚገጥሙን የምንሰማቸው የምናያቸው ነገሮች ሀሳባችን ውስጥ ተጽዕኖ ያመጣል። ከሰልፍ ኢሜጅ ጀምሮ በሁሉ አቅጣጫ ማለት ነው። ለዚህ ነው የእግዚአብሔር እውነት ግን ስናቀው እነዚህ ነው። አሁን ጌታ ምሳሌ ለደቀ መዛሙርቱ በጣም የሚገርማችሁ ነገር እሱን ተከትለውት ማቴዎስ ላይ ማየት ትችላላችሁ። ማቴዎስ ምዕራፍ 6 ቁጥር 25 ላይ ሌሎችንም በሉቃስም ላይ ማየት ትችላላችሁ። ኢየሱስ ክርስቶስ ለነዚህ ለደቀ መዛሙርቱ በጣም የሚገርም ነገር አላቸው። ሁላችንም የምናውቀው ነገር በተለያየ ነገር ሰምተን ሊሆን ይችላል። ነገር ግን በአንዳች እንዳይጨነቁ ለመናገር ለምንድን ነው ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት የምትጨነቁት? ከልብስ ሰውነት አይበልጥም ወይ? ከነፍስ
ከመብል ነፍስ አይበልጥም ወይ? ምክንያቱም ሰውነት የሰጣችሁ ማን ነው? እግዚአብሔር ነው አይደል እንዴ? ነፍስን የሰጣችሁ ማን ነው? እግዚአብሔር ነው። ስለዚህ ለምን ከነዛ እና ለምን ትጨነቃላችሁ? በአንዳች አትጨነቁ። ምን እንሆናለን ብላችሁ አታስቡ። እንዲሁም ምሳሌ ወሰዳቸውና ወፎችን አሳያቸውና ይኸው ተመልከቷቸው። እነዚህ ወፎች አይዘሩም፣ አያጭዱም፣ ወደ ጎተራ አያስገቡም። ነገር ግን የሰማይ አባታችሁ ይመግባቸዋል። ደግሞ አበቦችን አሳያቸውና ተመልከቷቸው። እነዚህን አበቦች አይፈትሉም፣ አይዘሩም። ነገር ግን ሰለሞን እንኳ በክብሩ እንደነሱ እስካይለብስ ድረስ አምረዋል። እንግዲህ እነዚህ ተቆርጦ ወደ እሳት የሚጣሉትን እነዚህን አበቦች እንደገና ወፎችን ደግሞ እግዚአብሔር እንዲህ የሚያደርግ ከሆነ እናንተ እምነት የጎደላችሁ እንዴት እናንተንማ። ስለዚህ በመጀመሪያ ጽድቅና መንግስቱ መንግስትና ጽድቁን ፈልጉ፣ ሌላው ይጨመርላችኋል። አሁን አያችሁ፣ በቃ ዲፔንድ ኦን ሚ። እዚህ ጋር እኮ ጌታ መንግስትና ጽድቁን ፈልጉ ማለት እኔን ፈልጉ ማለቱ ነው። እግዚአብሔርን ፈልጉ ማለት ነው። እኔን ካስቀደማችሁ እናንተ የምትፈልጉት ነገር ሁሉ ይሆናላችኋል። ስለዚህ እግዚአብሔር ቴክ ኬር እንደሚያደርገን ነው እዚህ ጋር የሚናገረው። ስለዚህ ይሄንን ስንሰማ በምንም ሁኔታ እንሁን ማለት ነው። አሁን ብዙ ሰዎች በላይፍ ውስጥ በተለያየ ስትረስ እና በተለያየ ነገር ውስጥ እናልፋለን። ምሳሌ ሰዎች በአደጋ ልጆቻቸውን ያጣሉ፣ ትዳር ምን፣ እነዚህ ሁሉ ስትረስ ፖይንት ናቸው፣ የጭንቀት ምንጮች ናቸው። ነገር ግን እግዚአብሔር ደግሞ በእነዚህ ሁሉ እንድንጨነቅ አይፈልግም። ምክንያቱም አንዳንድ ጊዜ ልንገራችሁ፣ ምሳሌ አንዳንድ ሰው የሆነ በር ሲዘጋበት ይጨነቃል። አንድ በር ከተዘጋ ሌላ በር ይከፈታል። ስለዚህ በእግዚአብሔር ነው መታመን ያለብን እንጂ በሕይወታችን በሚሆኑት ነገሮች አይደለም። እግዚአብሔር ነገሮቹን ይለወጣሉ። ስለዚህ ሀሳብ ዓለማችን የምናስባቸው ነገሮች፣ ምሳሌ አንድ ሰው በተስፋ የተሞላ ከሆነ የጭንቀት ትክክለኛ መፍትሄው ምንድን ነው ብትሉኝ፣ ሆፕ ነው። ሰው ተስፋ ከቆረጠ በሕይወት መኖር ራሱ ያስጠላዋል። እግዚአብሔር ደግሞ ዋና የሚሰጠን ምንድን ነው? ተስፋ ነው። ተስፋ ነገን በብሩህ ማየት ማለት ነው። ጭንቀት ደግሞ በቃ ከዚህ በኋላ ወይም ተስፋ መቁረጥ፣ ከዚህ በኋላ ምንም ለህይወት ወይም ለመኖር ምክንያት ማጣት አይነት ስሜት ሰውየው ይሰማዋል። ነገር ግን ኢዛት ሪል አይደለም ታውቃላችሁ። ምክንያቱም አንድ ነገር ልንገራችሁ፣ የሚሰማችሁ ነገሮች ያልፋሉ። አንዳንድ ሰዎች በዛ በሚሰማቸው ነገር ላይ ተመስርተው ሮንግ እርምጃዎችን በህይወታቸው ይወስዳሉ። ስለዚህ ነው ሀሳባችንን ግን በእግዚአብሔር ቃል ላይ ሼፕ አድርገን ካደረግን ጥቂት ደቂቃዎች በህይወታችን ከወሰድናቸው ውሳኔዎች 5 ሚኒት በእርግጥ አንድን ነገር ስቶፕ አድርገን ብናስብ በእርግጥ እነግራቸዋለሁ 90% በላይ ከሚስቴክ እንድናለን። ብዙ ጊዜ ግን የመቸኮልና ነገሮችን የማድረግ ነገር እናያለን። ስለዚህ እነዚህ ችግሮች መፍትሄያቸው ሀሳባችንን ገቨርን ማድረግ ነው። መጽሐፍ ቅዱስ እግዚአብሔር ለሁሉ ነገር አሁን ምንድን ነው መሰላቸው ምህረትንና ጸጋን እግዚአብሔር ሲሰጥ ለሰዎች እንደገና ጅማሬን በሰው ህይወት ውስጥ ማድረግ ስለሚወድ ነው። እግዚአብሔር የእንደገና አምላክ ነው። እግዚአብሔር ብዙ ኦፖርቹኒቲ የሚሰጥ አምላክ ነው። ምሳሌ ትናንት ባረግነው ባጠፋነው ነገር በቃ አይ እንዲህ አድርጋችኋል ብሎ እዛ ጋር የሚያደርግ አምላክ አይደለም። እግዚአብሔር የእንደገና አምላክ ነው፣ ተስፋ የሚሰጥ። ምንም አይነት ስህተት በህይወታችሁ ልታደርጉ ትችላላችሁ። በምንም አይነት ሁኔታ ልንሆን እንችላለን። የእግዚአብሔር ቃል ግን መፍትሄ አለው። ስለዚህ ሰው ካለበት ነገር የሚወጣው የእግዚአብሔር ቃል የእግዚአብሔር እውነትን ሲይዝ። ስለዚህ መጨረሻ ላይ እሺ እንዴት እናስብ በሚለው እሱን ልናገርና የዛሬ መልእክቴን እጨርሳለሁ ማለት ነው። በጣም የሚገርማችሁ ችግሮችን እነዚህ ካነሳናቸው ችግሮችን የሚፈታው ደግሞ ሀሳብ ዓለማችን እንዴት ነው ምንቃኘው? ዛሬስ እንዴት እናስብ? መጽሐፍ ቅዱስ ዝም ብሎ አይደለም የሚተወን እና በፊልጵስዩስ መልእክቱ ላይ ሐዋርያው ጳውሎስ
ለነዚህ ለፊልጵስዩስ አማኞች እንዴት ማሰብ እንዳለባቸው ይነግራቸዋል። ምክንያቱም እንዲህ ይላቸዋል፣ በቀረውስ ወንድሞቼ ሆይ ማለት እንግዲህ ከላይ የነገራቸው ሐሳብ አለ። ከላይ የነገራቸው ሐሳብ ባንዳችን እንዳይጨነቁ፣ ነገር ግን በሁሉም በመስጋና ከመልጃ ጋራ ለእግዚአብሔር ጥያቄያቸውን እንዲያቀርቡ ጌታ ቅርብ ስለሆነ፣ ይህን ሲያረጉ ደግሞ እግዚአብሔር ልባቸውን አእምሯቸውን በሰላም እንደሚጠብቅ ከነገራቸው በኋላ እናንተ ግን ልታረጉት የሚገባችሁ እንዴት ማሰባል እንዳለባቸው ሲነግራቸው ምን ይላቸዋል? በቀረውስ ወንድሞቼ ሆይ እውነተኛ የሆነውን አያችሁ? ማሰብ ያለብን እውነተኛ የሆነውን ነገር ነው ሁሉ። ከዛ ደግሞ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ። አሁን የመጀመሪያውን ሐሳብ ላሳያችሁ። ውሸት ስትሰሙና ውሸት ስታስቡ፣ አሁን ምሳሌ ልንገራችሁ። ብዙ ምናያቸው ብዙ ምንሰማቸው ነገሮች ላይ ምንም አይነት ውሸት ካለበት አእምሮን ሐሳብን የማበላሸት አቅም አለው። ስለዚህ ነው ሰይጣን ምንድን ነው የሚባለው? ሂ ኢዝ አ ላየር። እና ላይንግ ዲሲቪንግ ስፒሪቶች አሉ። አሁን ምሳሌ ይዋሿቸዋል፣ ስለ ራሳቸው ይዋሿቸዋል፣ ስለ ሰዎች ይዋሻሉ፣ ስለ ሁኔታዎች ይዋሻሉ፣ ስለ ሁሉ ነገር፣ ስለ እግዚአብሔር ይዋሻል ሰይጣን። ስለዚህ ምንም አይነት ውሸት ስንሰማ አእምሯችንን ኮንፊውዝድ የማድረግ ሀሳባችንን፣ አለማችንን የማበላሸት አቅም አለው። ስለዚህ ነው የእግዚአብሔር ቃል እውነት የሆነውን እንድናስብ፣ ማሰብ ያለብን እውነት የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ። ደግሞ ሀሳባችን መሆን ያለበት በእነዚህን ነገሮች ነው። ስለዚህ ኢንቴንሽናል ነው ማለት ነው። ዝም ብሎ አንድ ነገር ስለመጣ ሀሳብን ማስተናገድ የለብንም። ለዚህ ነው ራስን መግዛት። እንዲሁም ምሳሌ ሰንበዲ በድሏችሁ ሊሆን ይችላል ልበላችሁ። ያ ሰው መበደሉ እንዳለ ሆኖ ማሳዘኑ እንዳለ ሆኖ መጽሐፍ ቅዱስ ምንድን ነው የሚላችሁ? የበደላችሁን ይቅር በሉ አይደለም ይለን? ለምንድን ነው እግዚአብሔር የበደሉን ተበድለን እያለ ለምን ይቅር በሉ ይለናል? ምክንያቱም በደል የሰውን ሐሳብ የመያዝ አቅም አለው። አንድ ሰው ከበደላችሁ ሁልጊዜ እንዲህ አርጎኝ እያለ ሐሳብ አለማችሁ ሁልጊዜ ያንን ሰው ባሰበ ቁጥር እንትን ትላላችሁ። በዛ ሰዓት ከምን እንወጣለን? ከእግዚአብሔር ነገር እንወጣለን። የመንፈስ ቅዱስ ብርሃን፣ የእግዚአብሔር እውነት እኔና እናንተን እንዳያገኘን እንሆናለን። ስለዚህ ነው አሁን አንድ ሰው ምሳሌ ሲበድላችሁ ይቅር በሉ የሚለን እግዚአብሔር። ይቅር ስንል የእግዚአብሔር ብርሃን ወደኛ ይመጣል። አይ ሀሳባችን ግን ለምን እኔ እንዲህ አድርጎኝ እንደዚህ አድርጎን ብለን ያንን ሀሳብ እያብሰለሰልን ወይም አስሬ እያሰላሰልን ነው ከሄድን፣ ህሊናችንን የማደንዘዝ በክፋት በቂም በቀል በምቀኝነት እንድንሞላ ያደርገናል ሰውየውን። ስለዚህ የመጀመሪያው እግዚአብሔር ሲለን ምንድን ነው? የበደሏችሁን ይቅር በሉ ያኔ እኔም ይቅር ይላችኋለሁ። ልክ እንደዚህ ሁሉ አሁን የምናስበው ነገር ወሳኝ ነው። ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ ታውቃላችሁ። ጽድቅ የሆነውን ነገር ሁሉ ማሰብ ያለብን ኃጢአት የሆነውን ሳይሆን ጽድቅ የሆነውን። አሁን ምናያቸው ምንሰማቸው ነገሮች ጽድቅ ከሌላቸው አመፅን ወይም ኃጢአትን በእኛ አእምሮ በእኛ ሀሳብ ውስጥ የማስገባት ኃይል አላቸው። ለዚህ ነው እነዚህ ነገሮች ደግሞ የሚወልዱት ጭንቀትን፣ ተስፋ መቁረጥን። እነዚህ ነገሮች በሀሳባችን ውስጥ ይመጣሉ። ምሳሌ አሁን ቅድም ባልኩት በይቅር ባለ ማለት እንውሰድ። አንድን ሰው ይቅር ካላላችሁት ምሳሌ በድሏችሁ፣ ኃይለኛ በደል ሊሆን ይችላል። የበደሉን አይነት እግዚአብሔር አይናገርም። ምንም አይነት በደል ይሁን
በቃ እኛ እግዚአብሔርን ከበደልነው የበለጠ ሰዎች እኛን አይበድሉንም። ስለዚህ እግዚአብሔር ምንድን ነው የሚለው? ለበደላችን ራሱን መስዋዕት አድርጎ ኢየሱስ ክርስቶስ ስለኛ ይቅር ብሎን ስለሞተልን ማለት ነው። እግዚአብሔር ደግሞ ሌሎችን ይቅር እንደምንል ቀላል አይደለም ይሄ ነገር። ነገር ግን እግዚአብሔር ቃሉን አምነን ይቅር ስንል ብዙ በሽታዎቻችን፣ ብዙ ችግሮቻችን፣ ብዙ ጭንቀቶቻችን እንፈታለን። ለምን ብትሉኝ ይሄ ጸጋ የሚባለው የእግዚአብሔር ነገር እንዴት እችለዋለሁ፣ እንዴት አደርገዋለሁ ለምንለው ነገር መፍትሄ እናገኛለን ማለት ነው። ግን ሲሪየስ አሁን የአእምሮ ጭንቀት ያለባችሁ፣ ሱሳይዳል ቶት ያለባችሁ፣ የተለያየ ነገር ያለባችሁ ግን ሄልፕ ያስፈልጋችኋል፣ እርዳታ ያስፈልጋችኋል፣ ጸሎት ይሁን ሕክምና። ምክንያቱም እነዚህ ነገሮች በእንትናችን ላይ ችግር ስለሚያመጡ ማለት ነው። ሀሳብ አለማችን እንደምናስበው ስለሆነ የምንኖረው። ስለዚህ እንዴት ማሰብ እንዳለብን አንደኛ እዚህ ጋር የእግዚአብሔር ቃል እንደሚናገረው እውነተኛ የሆነውን ነው። ዶን ሊስን ዘ ላይስ፣ ውሸት አይምሮን ኮራፕት የማድረግ ሀሳብ አለምን የመበረዝ አቅም አለው። ስለዚህ የእግዚአብሔር ቃል የሚነግረን ይሄንን ነው። ሌላው ጽድቅ የሆነውን ነገር ሁሉ እንድናስብ፣ ፍቅር ያለበትን ነገር ሁሉ እንድናስብ። ሀሳባችን በእነዚህ ነገር ከተያዘ ፊልጵስዩስ እንደሚናገረው ምን ይላል የእግዚአብሔር ቃል? ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን። ክፉ ወሬ ራሱ ሀሳብ አለምን ያበላሻል፣ ጭንቀትን ያመጣል። ስለዚህ መልካም ወሬ እንድንሰማ ነው የእግዚአብሔር ቃል የሚናገረው። ብዙ ሰው ግን አሁን ምሳሌ ኒውስ ላይ ከፍተኛ ተደማጭነት የሚያገኘው ማን ነው? ምን ሆነ? ምክንያቱም ያ ነገር ግን ሰምታችሁት ብቻ የሚቀር ነገር አይደለም። አሁን ይህን ያክል ሰው ሞተ፣ በዚህ ሀገር እንደዚህ ሆነ፣ እንደተስፋፋ ሲባል ምንድን ነው የሚሰማችሁ? ጭንቀት አይደል የሚወርሳችሁ። ነገር ግን ዋው እዚህ ሀገር ሰዎች ተፈወሱ፣ ይህ ሀገር እንደዚህ ሆነ ሲባል ደግሞ ተስፋ ነው ውስጣችሁ የሚገባው። ስለዚህ በህይወት በምንኖርበት ዘመን ሀሳብ አለማችን እንዴት ማሰብ እንዳለብን መጠንቀቅ መቻል አለብን ማለት ነው። እና እዚህ ጋር ፍቅር ያለበትን ነገር አሁን ጥላቻ ሁልጊዜ ምንን ያመጣል? የተለያየ ነገር። አሁን የፍቅር ወሬ ስንሰማ የእግዚአብሔር ራሱ እኮ ፍቅር ነው። አሁን ምሳሌ ወንጌል ራሱ እኮ ፍቅር ነው። ወንጌል ሲሰበክ የሚሰበከው ተስፋ ለቆረጡ፣ ለተጣሉ። አሁን ማናቸው እነዚህ ፈሪሳውያንንና ሰዶቃውያንን ኢየሱስ ክርስቶስ ከኃጢአተኞች ጋር ሲበላ ከኃጢአተኞች ጋር ሲውል ሲያዩት እነሱ ሃይማኖት ብለው ከያዙት እግዚአብሔር ብለው ከያዙት ሀሳብ ተጻረረባቸው። እንዴት እናንተ ምንድን መሪያችሁ ከአመንዝሮች ጋር ከቀራጮች ጋር ይበላል ይጠጣል አሏቸው። እና ጌታ ኢየሱስ ምንድን ነው ያለው? መድኃኒት የሚያስፈልጋቸው በሽተኞች እንጂ ጤነኞች አይደሉም። ስለዚህ እኔ ለበሽተኞች እንጂ ለጤነኞች አልመጣሁም። እና ይሄ ምንድን ነው? የእግዚአብሔር ፍቅር እኮ ነው፣ የእግዚአብሔር ምሕረት እኮ ነው የሚያሳየው። ስለዚህ ፍቅር የሆነውን ነገር ስናስብ ስናደርግ ሀሳብ አለማችን ይፈወሳል። በጎ ቢሆን በጎነትን እነዚህን ሁሉ ምስጋና ቢሆን እነዚህን አስቡ ይላል። ምን ያርጓ ይላል? አስቡ። ማሰብ ካለብን ማሰብ ያለብን እነዚህን ነው። ከነዚህ ውጭ ካሰብን ደግሞ በህይወታችን የሚንጸባረቀው በእርግጥ ክፋት ነው። አሁን ትልቁ ችግር ምሳሌ ምድራችንም ላይ ይሁን ሌሎች ዓለሞች ላይ ለውጥ የሚመጣው ለምንድን ነው? ምክንያቱም ሀሳባችን አለማችን ከተበላሸ የምንወስዳቸው እርምጃዎች የምናደርጋቸው ነገሮች ሁሌ የተበላሹ ናቸው። ውጤታቸውም ደግሞ አንደኛ እግዚአብሔርንም ያሳዝናል፣ ሰውን ያሳዝናል፣ በዙሪያችን ያለውን ነገር ያሳዝናል። ስለዚህ እኛንም ያሳዝነናል። የምናስበው ነገር ግን እንደ እግዚአብሔር ቃል ከሆነ እዚህ ጋር እንዳልኩት ውሸት ያልሆነ እውነት የሆነውን ፍቅር የሆነውን ጽድቅ የሆነውን እነዚህን ነገሮች ግን ስናስብ ይሄ ሀሳብ አለማችን እየተፈወሰ እግዚአብሔራዊ ወይም የክርስቶስ አእምሮ አለን
የሚለውን እንድናደርግ አቅም እናገኛለን። ስለዚህ አሁን በእነዚህ መካከል ለካ በህይወት ዘመን ያሰብነው ነገር ነው የሚሆነው። መጽሐፍ ቅዱስ ላይ ልንገራቸው አሁን የመጨረሻ ሐሳቤን ምቋጭበት በሐሳባቸው በዘፍጥረት ምዕራፍ 11 ቁጥር 6 ላይ እግዚአብሔር የሐሳብን የኢማጂኔሽንን ፓወር ሲናገር እናያለን። ማለት ሰው ካሰበው ነገር እንደማይከለከል። ስለዚህ ነው ለምናስበው ነገር መጠንቀቅ የሚኖርብን። ለምንድን ነው? ምክንያቱም ካሰብነው ስለምናደርገው። መጽሐፍ ቅዱስ በምኝታቸው ክፋትን ለሚያስቡ ጠዋት ለሚያደርጉ ወዮላቸው ይላል። ለምንድን ነው? ያሰቡትን ነገር ስለሚያደርጉት ነው። እዚህ ጋም ስታዩ ዘፍጥረት ምዕራፍ 11 ቁጥር 6 ላይ የእግዚአብሔር ቃል እንዲህ ይላል፣ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዛ እንደባልቀው እንዲህ ይላል። እንዲሁም ኦኬ፣ ቁጥር 6 ነው። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህን ለማድረግ ጀመሩ፣ አሁን ያሰቡትን ሁሉ ለመስራት አይከለከሉም። ምን ይላል? ያሰቡትን ሁሉ ለመስራት አይከለከሉም። ስለዚህ ያሰባችሁትን ሁሉ ለመስራት አትከለከሉም። ለዚህ ነው ለምናስበው ነገር መጠንቀቅ ያለብን። የምናስበው ነገር እኛን የመውረስ እኛን በእኛ ህይወት ደግሞ የመንጸባረቅ አቅም ስላለው እግዚአብሔር የተመሰገነ ይሁን። ስለዚህ ይሄንን በማድረግ የተለያዩ ችግሮች፣ ጭንቀት፣ አሁን በዙሪያችን ካለው ነገር የምንወጣበት መንገዱ አንዱ እና ዋናው የምናስበውን ማስተካከል። እስካሁን ሮንግ ይሆን እንዴት እናደርግ? እንዳልኳችሁ እግዚአብሔር አሁንም የጸጋ አምላክ ነው፣ የተስፋ አምላክ ነው። እንጸልያለን ደግሞ ሀሳባችንን የምናስበውን ነገር እንትን እናደርጋለን። ጌታ ይመስገን። ተስማምተን እንጸልይና እንጨርሳለን። እግዚአብሔር የተመሰገነ። በዚህ ሰዓት እግዚአብሔር ሆይ ይህን መልእክት ለሚያደምጡ ላደመጡ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የትኛውም አይነት ጭንቀት፣ ግራ መጋባት፣ ተስፋ መቁረጥ በጌታ በኢየሱስ ክርስቶስ ስም ከህይወታቸው ላይ በዚህ ሰዓት የተንከባለለ እንዲሆን እኔ እጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አእምሮን ሁሉ የሚያልፍ የክርስቶስ ሰላም ልባችሁንና አእምሯችሁን ይጠብቃል እንደሚል በጌታ በኢየሱስ ስም በዚህ ሰዓት አእምሯቸውና ልባቸው በሰላም የተጠበቀ እንዲሆን እኔ እጸልያለሁ። በጌታ በኢየሱስ ስም በምናስበው በሚሆነው ነገር ሁሉ እግዚአብሔር እንደ ቃልህ የሚያኖር ጸጋ ለህዝብ ይህን መልእክት ለሰሙ ሁሉ እንዲሆን በጌታ በኢየሱስ ስም የትኛውም አይነት ተግዳሮት፣ ተጽዕኖ፣ የጨለማ አሰራር በኢየሱስ ክርስቶስ ስም ከእያንዳንዳቸው ላይ የተሰበረ እንዲሆን እኔ ጸልያለሁ። ስለነበረን ጊዜ ሁሉ እናመሰግናለን። ክብር ሁሉ ለዘላለም ለስምህ ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን መልእክት የሰማችሁ ለሌሎችም ሼር አድርጓቸው። እግዚአብሔር መልካም ነው። በቀጣይ ደግሞ ተመሳሳይ ሀሳቦችን እናያለን። እግዚአብሔር ይባርካችሁ። ሻሎም።